بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، وبعد. ودنا يتكبراتشو أفريكا تي في تكتاتاتش. السلام عليكم ورحمة الله وبركاته. زوتر بزي ساعة ودنا انتهي مدرسو يوتاتوش مدركيت سانيو بروغراماتشن أنه جمرال يزاريو رساتشن سوساني النتنا مفتيو تشاتشو بمير رس عند انقدا قابجالو وزازوريا يتوائيين اسك بروغراماتشن في السامين قويالن እንግዳይ ኡስታዝ ሃሩን በሽር ይባላሉ። የተለያዩ ትምርቶች ከአዲስ አበባ ሙጭ ሆኖ የተለያዩ ትምርቶችን በመስጠት ይታወቃሉ። እዚህ መተው ቁርአን ያሳፈዙና ብዙ ተማሪዎችን ፍሪያማ እንዲሆኑ ትልቅ ጥረት ከሚያደርጉ ኡስታዞች ናቸው፣ ሙጃዝ ናቸው እና ከኛ ጋር ዛሬ ቆይታ ያደርጋሉ በአላህ ፍቃድ። እናንተም በዚህ ፕሮግራም ላይ አስተያየት ካላችሁ በፌስቡክ ፔጆቻችን በታደርሱን ለመቀበል ዝግጁ ነን ኢንሻአላህ። በመጀመሪያው ፍቃደኛ ሆነው ካሉት ሰዓት እዚህ ሰጣችሁን ስለተገኘ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣ ማለት ፈልጋለሁ ኡስታዝ። بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي لم يتخذ ولدا ولم يكن له شريك في الملك ولم يكن له ولي من الذل، وأكبره تكبيرا. والصلاة والسلام على من أرسله الله رحمة للعالمين، نبينا ورسولنا محمد القائل إنما بعثت لأتمم مكارم الأخلاق، وعلى آله وأصحابه التابعين ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. أنا يوم زي استديوهات تدرس سلك عبزة جنينا ملك تستلال فسلالة جين. أنا ما مسجنا. جزاك الله. جزاك الله خير وبارك الله فيك. يوم قدي يزاري ورساتشن. በዋናነት ያው መናጠነጥነው ከወጣቱ ጋር ተያዙ አላስፈላጊ ቦታ ከመዋል ጀምሮ በተለያየ ኢየሱስ ከመጠመድ እንዲሁም ወጣት ሚለው ግንዛቤ እስላም ይፈልገው እንዴት ነው የቀደምት ሰለፎችስ በምን አይነት መልኩ ነበር የሚያሳልፉት ህይወታቸው እነዛን ተሞክሮች አንተም ያው አብዛኛው ጊዜ ከተማሪዎች ጋር ስለምታሳልፍ የተለያየ ነገሮች ሙላህዛም ታረጋቸው ይኖራሉ። ከዛ አንፃር ተነስተን እነዚህን ተሞክሮች ያዋዛን እስከ ፕሮግራሙ ፍጻሜ እንቆያለን አንድ ላይ ተመልካቾቻችንም ከዚህ ይተቀማሉ ብዬ ተስፋ አድርጋለሁ በአላህ ፍቃድ። እስቲ እንደ መግቢያ ቀጥታ ወደ ሱሰኝነቱ ከመግባታችን በፊት እንደ እስላም በአጠቃላይ ወጣት የሚፈልገው ምን አይነት ወጣት ነው እስላም የሚፈልገው የሚለው እንደ መነሻ ሐሳብ ከዛ ብንጀምር ኡስታዝ ዛከላህ ኸይር። ቢስሚላህ الرحمن الرحيم ወጣት سنል በመጀመሪያ ደረጃ ላይ እንዳልከው ያለበትን አሁን ላይ ወጣቶችን የምናይባቸው እና የተፈተኑባቸው ፈተናዎችን ከማንሳት መንስኤዎቻቸውና መፍትሄዎቻቸው ከማየታችን በፊት ወጣት የሚለው ነገር ምንድነው የሚለው ማለት ይቀድማል ይመስለኛል። አንድ ሰው ያለውን ድርሻ ያለውን ቦታ ካወቀ ምናልባት ወዴት ይሄድኩኝ ነው ምን ሊጠብቀኝ ይችላል የሚለው ነገር ቆም ብሎ ማየት እንዲችል ከግንዛቤው ውስጥ ማስገባት እንዲችል ዘንድ ማለት ነው። ወጣት ስንል የማህበረሰባችን አንዱና ተለቁ ክፍል ነው። ምናልባት አሁን ተለቅቦ ያለው ወላጅ የምትለው ሰው ወጣት ሆኖ ነው ያለፈው። ከታች ያለው ወደ ወጣትነት እድሜ ይመጣል። ስለዚህ ወጣት የሚባለው ማህበረሰብ ወይም ደግሞ ተውልድ በመጀመሪያ ደረጃ ላይ አላህ Subhanahu Wa Ta'ala ይፈልገዋል። ሲቀጥል ወላጆቹ ይፈልጉታል። ወጣት ሸባብ የምንለው ነገር አመን አመሉን ወኡምኒየቱል ኡሚ ወልኡማ የወላጆቹም የናቱ የማህበረሰቡ ያጥቃላ የሀገርም ተስፋ አለኝታ ነው። ስለዚህ ይህ ወጣት መስመር ከያዘ ማህበረሰብ መስመር ላይ አለ ማለት ነው። ወደፊት ተተኪ ይኖራል ማለት ነው። ወጣት ከተበላሸ ደግሞ ወደፊት መጠበቀው ነገር ምን አይሆናል ባዶ ይሆናል ማለት ነው። ተተኪ እናጣለን ማለት ነው። ስለዚህ ወልዶ እንዳልወለደ አይነት ነገር ይሆናል። ሰው የሆነ ተስፋ የሚጠለው በልጁ ነው። ከቤተሰብ ያልፈና ከወላጅ ያልፈና ደግሞ ሀገርም ተስፋ የሚጠለው በወጣት ነው፣ በታዳጊው ትውልድ ነው፣ በመጪው ትውልድ ነው። ይህ ትውልድ ከከሰረ ማህበረሰቡ በባዶ ያለ ፍሬ ወይም ፍሬዋን አራግፋ ቀጠላውን አራግፋ እንደቆመች ዛፍ ነው። ስለዚህ ወጣትን አላህ Subhanahu Wa Ta'ala ይፈልገዋል። አላህ Subhanahu Wa Ta'ala ይፈልገዋል ስንል ለማስለሐት ለዓብድ ነው ለባሪያው ለራሱ ጥቅም እንጂ አላህ Subhanahu Wa Ta'ala ከሱ የሚጠቀመው ነገር የለም። ከዛ በፊት እሱን ድረስ ኢንሻአላህ እንመጣበታለን። የወላጆቹ ተስፋ ነው ይህ ስለሆነ ነው አላህ Subhanahu Wa Ta'ala አስቀድሞ ገና ከወዲሁ ውለታዎችን የወላጅን ውለታ ወላጆች ለልጆቻቸው የሆኑትን የሰጡትን ያሳለፉትን ነገር በማስገንዘብ ወሲያ ይሰጠው ወሲና الانسان بوالديه حملته امه وهنا على وهن وفصاله في عامين ان اشكر لي ولوالديك الي المصير الى الله Subhanahu Wa Ta'ala السن كماملك ጋር ከሱ ዒባዳ ጋር አያይዙ ያነሳቸው ነጥቦች ቢኖሩ አንዱ የወላጆች ጉዳይ ነው ምክንያቱም ይሄንን የወላጆችን ልፋት የወላጆችን ድካም ሊያስነዝብ ይፈልጋል አላህ Subhanahu Wa Ta'ala ወደ ኋላ ተመልሶ ወለታቸውን በሱ ላይ የዋሉትን ወለታ የሆኑለትን ወደ ኋላ ተመልሶ በማጥናት ዛሬ ላይ ለነሱ መሆን ያለበት መስጠት ያለበትን እንዲሰጥ የሚያስቡትን የሚያልሙትን ቦታ ላይ እንዲደርስ ነው لذلك ان يشكر لي وليوا በድካም ላይ ድካም በእንግልት ላይ እንግልት هنا ያንን ሁሉ ጣውረዳ ሳለፋ እናቱ ከወለደችው በኋላ ልታጣው አይገባም ከጎኗ ወለድኩኝ መውለድ ብቻ አይደለም አንዲትና 9 ወር ብቻ አይደለም ተታረግዘውና 9 ወር ተራግዞ የሚገላገሉት ነገር ቢሆኑ በጣም ቀላል ነገር ነው አንድ ልጅ የ9 ወሩ እንግልት እንዳለ ሆኖ ከዛ በኋላ 90 ዓመት አላህ እድሜን ሰጥቷት ምታርፍበት አፎይታም ይስማት አይነት ነገር ቢሆን ድካሙ በሙሉ ይረሳል ይህ ትውልድ ወይም ይህ ወጣት አላህ እድሜ ሰጥቶት 70-60 ዓመት ኖሮ ግን ለናቱ ተመልሶ ሸክም ለማህበረሰቡ ሸክም ከሆነ 90 ዓመት በሙሉ በሰቃይ መኖር ነው አልፎም ይሄ ጣጣ ይሄ እንግልት ይሄ ልፋት እስከ አኺራም ጭምርም ሊቀጥልም ይችላል ስለዚህ በዚህ ዙሪያ ላይ ያሉትን ነገሮች ወደ ወጣቱ ጋር ስንሄድ በጣም ሰፊ ሆኑ ሐላፍትናዎች አሉ ከባድ ሆኑ ነገሮች አሉ ከዚህ አንፃር ነው አላህ Subhanahu Wa Ta'ala ይፈልገዋል ወላጆች ይፈልጉታል የምንለውና አላህ Subhanahu Wa Ta'ala ሲፈልገው ይሄን ሰው አላህ ከሱ የሚጠቀመው ነገር ኑሮ አይደለም ለክ አላህ Subhanahu Wa Ta'ala በነብዩላህ ሙሳ አለይሂ ሰላም አንደበት እንደተናገረው وان تكفروا انتم ومن في الارض جميعا فان الله لغني حميد እናንተም ሌሎቹ ምድር ላይ ያሉ በሙሉ ቢከዱ ቢያምጹ ቢኮበልሉ አላህ Subhanahu Wa Ta'ala ከሁላችንም የተብቃቃ ነው ከሁሉም ነገር የተብቃቃ ነው ከመደረም ከሰማይም ከየትኛውም ከፈጠረው ፍጥረት የሚፈልገው ነገር የለም ባይሆን ግን ለዚሁ ለፈጠረው ፍጡር ለራሱ እዚሁ ለሰው ልጅ ደህንነት የጣለበት አማን አለ ያንን በአግባቡ እንዲወጣ ከዛም ለስኬት እንዲበቃና ከአላህ Subhanahu Wa Ta'ala ሚስሸለሙ ሚሰጡ የጀነት ማዕረጎችና ሽልማቶች እንዲሰጡት አላህ Subhanahu Wa Ta'ala ይፈልጋል لذلك حديث القدس لا عند حديث القدس لا يمطى انغاغر الله سبحانه وتعالى كلهم باروچي عند عند تاماي سو عند عند الله انفري سو بيهونو عند نبي محمد صلى الله عليه وسلم يتستكاكلو يتمچاچو قن يهونو تعزاج يهونو بيهونو لله سبحانه وتعالى كالو سلطان كف ما يدرغولت ميچمرولت ነገር የለም ሁሉም ጠማማ ሆኖ እንደ ፍራውን ጥምም ያለ ክፍር ያለ ክድት ያለ يطف يتبلاش እንኳን ሐመፀኛ ቢሆንም ለአላህ Subhanahu Wa Ta'ala አንድም ያጎድሉበት ነገር የለም እና ለማን ነው ለራሱ ነው ለባሪያው ለራሱ ነው ለክ ሌላ ሐዲስ አልቁዱስ ላይ እንደዚህ አላህ Subhanahu Wa Ta'ala እንደተናገረው ያ አብዲ አንተ تريد انا اريد اذا سلمتني فيما اريد كفيتك ما تريد والا اتعبتك فيما تريد ثم لا يكون الا ما اريد سبحان الله يعني هي نداء الى الله سبحانه وتعالى اقبل الي انا ودني يشالها ودني زور اني مفلغو ነገር አለ አንተ ምትፈልገው መስመር አለ አንተ ምትፈልገው ነገር እኔ እንደምፈልገው ለኔ ፍላጎት ካዋልከው በኔ ፍላጎት በኔ መስመር ከተጓዝ ከፈይቱ ከማቱሪት አንተ ምትፈልገው ምትዳከርለት ምትጨናነቅለት ምትደክመው ምትጣው ምትወርደው ነገር በሙሉ እኔ በቃሃለሁ حتى ሌላው ቆርጥኩ የሂዳዩን መንገድ ጭምር አሁን ሰው እንደዚህ ሲባል የሚበላው የሚጠጣው የሚለበሰው ለዱንያ ህይወቱ እየለፋው እየተጨነቀ ያለውን ነገር ብቻ ሊያስብ ይችላል ሂዳያው ጭምር መመራቱን ጭምር ያ رب اريد هدايتك اهدني لما تحب وترضى اهدني صراطك المستقيم በየሰዓቱ ቋን هدينا الصراط المستقيم ምንለው ለዱንያችንም ለአኺራችንም በራሳችን ችለን መንቀሳቀስ ስለማንችል ነው እሱ አላህ Subhanahu Wa Ta'ala ራሱ ካልመራን ማለት ነው لذلك ماذا يقول الله Subhanahu Wa Ta'ala اذا سلمتني فيما اريد اني እንደምፈልገው ህይወትህን ማንነትህን ባርነትህን መخلوቅነትህን ፍጡርነትህን ለኔ ማንንም ሳያገዘኝ እኔ ለፈጠርኩ ለሆንኩት ጌታ አሳልፈ ከሰጠኸኝ ከፈይቱ ከማቱሪት አይ አይደለም ራሴን ማስተዳደረው በራሴ መንገድ ነው በኔ ፍልስፍና ነው ለኔ በታየኝ መንገድ ነው ለኔ ሊያዋጣኝ የሚችለው ብለህ ደግሞ በዚህ ከቀጠልክ አትعبتك فيما تريد ثم لا يكون إلا ما أريد متفلقون نقر لا يسحي الساكة تدكمن هلا هلا ويدكم كي يروت كتنور الله ما جرش هلا يجن أن يفلق كتكلون بستكر اللي هو نايجلهم سلذي الله يفلق وعلى سنة لا رأسه لمصلحة العبد ولا لمصلحة الرب لا الله سبحانه وتعالى أما درجوا من ما ينتنجر نورو عدلهم سلذي كأند مسلم بتلي عند منين يوم وطات بتلي دقم عند مسلم الله سبحانه وتعالى يميامن موتو من نسات انداله يميامن الله سبحانه وتعالى يتعلبتن امانه يا الله سبحانه وتعالى امانه يا ولاجوچونم امانه يا هاجرنم يا مهابرسبنم امانه يچالون يحل لوطا يگبال بمسمر ليغواز يگبال حتى اذا بلغ شده وبلغ 40 سنه قال ربي اوزعني ان اشكر نعمتك التي انعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين يسول جراسون بشالة بفرت أما بقولبتها قلبة بعد أبرة أو كاتن تماركون بالساعات لاي ودوها لا يرلم هي اللبت لدبال سوس يرلم تجمعون اللبت بعد لهون نجرو شار يرلم تجمعون اللبت يسوس وين تدفيت المتقبل هلا من ميهون من ما ينتنجرهون بيتين يوزم من يتولد ميهون مجازات اللبت الله سبحانه وتعالى سيقول مقواز ياللبت الله سبحانه وتعالى بزرق قالت مسمر مسارتنا انجي اوك بتبالك زي قولبتت انكر بتبالك زي يوهاليت مقواز ياللبتن لذلك حتى اذا بلغ اشده يا شد يميلو على كمال الاول اهن وطاتو تفتنوبت ياللي وطاتنه تدمي 18ኛ ዓመቱ አካባቢ ነው ይላል ከዛ መለፍ ብሎ ደግሞ ወበለغ 40 سنه 40 ደግሞ ሲመጣ ሁሉ كذي كسر جمره بمسمر يعدجنا أقول لا يبيت سبب مجمر حلافي هونو يا هاجرم مجمر حلافي هاجرنا مهزبن مياسد الدربة الدرجة لا يدرسوا كراس والفو لليلة ومياسد بالدرجة لا يدرسال وبل حتى إذا بلغ شده بلغ 40 سنة قال ربي أوزعني يعني ألهمني أسوق أي أملاكتي مراي من أن أشكر نعمتك التي أنعمت علي وعلى والدي بنيم بولاجت شلايمي وعلى كون ولتهن أما وقبتن أما ردابتن شكرون أما درسبتنا بمسمره مقوازبتن يهون انتبب أما لاكتن ياساوقين الله سبحانه وتعالى إنسانا سويا يتستكاكل قمنا ويامارا كليلو تشو فترتات يتلي يدرغو عين أفنجان جورون عقل تلقون عقل ميبالو نجر سليم يدرغو سو لج سوال من ولد شيلا من تولد التي لا ليه ستتنو من عينة لج تولد عقال ياللون الجقريزو عافيهم بملوت إنها تولدنا كذا وهلا سيتنت وندنت ويستنايلهم أساس السبب كذا وهلا سليم هو كادك سليم البدن وسليم العقل سليم المعتقد أستساسه إنام ما هو أكلت إنام ما هو أملك أكلت إنام ما هو كادك لجمي بالوينه أنجي وند تولد سيت تولد كونجو تولد رجم تولد أجر تولد منعكس كهنا يتكربته يتقلبته في طراون يلقق لا التفطرلت علامه የሚያቀነቅን አይነት ከተወለደ መወለዱ ምንም ትርጉም የለውም ስለዚህ በኔም ወላጆችም ላይ የዋልከው የሆነውን ወለታን አማሰበበት አማመሰገንበትን አመላክተኝ አውዚዕኒ አን አሽኩረ ኒዕመተከ التي انعمت علي وعلى والدي ይሄ ማለት በምን በእኛ ቋንቋ ግብር መክፈል ማለት ነው ለአላህ Subhanahu Wa Ta'ala የሚከፈል ነገር ባይኖርም የተወለደለትን ዓላማ አውቋል የተፈጠረለትን በዚች ምድር ላይ የመገኘቱን ዓላማ ማወቅ ይችላል አውቋል ማለት ነው ስለዚህ አልካደም አረሳም በመስመር እየተጓዘ ነው እያስታወሰ በዚህ እንዲቀጥል ዱዓ ያደረገ ነው አውዚዕኒ አን አሽኩረ ኒዕመተከ التي انعمت علي وعلى والدي وان اعمل صالحا አሁንም አውዚዕኒ ምን እንዳደረ ان اعمل صالحا መልካም እንድሰራ ترضى እኔ ያልኩት መልካም አይደለም السمي يفلقون الله سبحانه وتعالى راسه يفلقونا يقرصوا من قدنا سرعات الله صالح ميبالو يانو انجي لن يتمجن بقى ينين هيوت ينين لايف استكاكلوال منامن ويم دم ملكامنت راسه الله يفلقونا الله راسه يفلقون انجي እኛ ምን ፈልገን ግላችን ስሜት አደረ ወይ ሞላቸው ሰዎች የሚፈልጉትና የሚገልጹበት አይነት ነገር አይደለም ترضاه وان اعمل صالحا ترضاه واصلح لي في ذريتي إني تبت إليك وإني من المسلمين. يا بابا من البات مفسروج أبو بكر رضي الله عنه هناك شو الله ولا تعالى الله شو ولا جوتشون كفر ككفر أو تتوسل مناني سد أشو ወላጆቻቸው ራሳቸው ልጆቻቸው ሙስሊም የሆነ ሰሃባ የሰለ መስልምና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ተቀበለ ሰሃባ አቡበክር ነው ብለዋል على كل حال አቡበክርም ይሁን ለሌላውም ይሁን ሁሉንም የሚመለከት ነው ሲጀምር ራሱ ወሰይና الانسان ሲል ሁሉንም የሰው ልጆችን የሚመለከት ነው حتى ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንኳን ብቻ የተመለከቱ واقع የሆኑ سببوچ سبب النزولوچ እንኳን ቢኖሩ ጉዳይ ሁሉንም ነው የሚያካትተው على عمر قال عبره بعموم اللفظ لا بخصوص السبب يا ايها النبي لما تحرم ما احل الله لك تبتغي مرضات ازواجك ايه لنبي صلى الله عليه وسلم يتبالوبت مكنيات الله يتبالوت لنبي صلى الله عليه وسلم زاري ግን አንተ بتفصمو ني بفصمو ايه ነገር لما የሚለው ነገር እኔንም አንተንም ይመለከታል واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ከነዚያ ከደካሞቹ ጋር ከተናቁት ጋር ራስን ታጋሽ አድርግ ታጋሽ አድርግ ከነሱ ጎን አትጥፋ በነሱ ዙሪያ ላይ አትጥፋ አብሰው ተወላ አንጃሁ الأعمى እነዚህ ነገሮች ለክ ለነብዩ መሐመድ صلى الله عليه وسلم ኺጣቡ ቢሆንም ለኔም ላንተም ለተከታዮቻቸው ሁሉ ይመለከታል ስለዚህ ያወራን ያለነው ስለ ወጣት ነው ያነሳን ያለነው ስለ ሰው ልጅ ነው የሰው ልጅ የሚባለው በተለይ ወጣት የሚባለው ትውልድ ከራሱ ተርፎ ያላህን Subhanahu Wa Ta'ala ውለታ የሚያስታውስ የወላጆቹን ውለታ የሚመልስ የሀገርን ሸክም የሚያቃልል ለማህበረሰቡ መፍትሄ አምጪ መፍትሄ ሰጪ ሊሆን እንጂ ሸክም ሊሆን አይገባው ከዚህ መስመር ውጭ ከሆነ ይሄ ነው ለዚህ ወጣት የሚፈልግለት ማለት ነው ከዚህ ወጣት ተከለኛው መንገድ ይሄ ነው አላህ የሚፈልገው እስላም የሚፈልገው አላህ የሚፈልገው እስላም የሚፈልገው ሀገርም ጭምር የሚፈልገው ከወጣቶች ከማህበረሰባችን የሚፈልገው ነገር ይሄ ነው ያ ካልሆነ ተጨማሪ ሸክም ለቤተሰብም ለወላጅም ተጨማሪ ሸክም ይሆናል ለካ አላህ Subhanahu Wa Ta'ala ስለነዛ መልካም ብርቅዬ ተውልዶች የተከበሩ ነብያትና የነብያት ቤተሰቦችን ካወሳ በኋላ فخلف من بعدهم خلف اضاعوا الصلاه واتبعوا الشهوات فسوف يلقون غيا እንዳለው ማለት فخلف من بعدهم ان ابراهيم عليه السلام ذرياዎቻቸው አደም ኑህ ከዛ ቀደም ሲል اسماعيل موسى ሃሩን በሁላቸውም ላይ አላህ ሰላም ይወርድና የተከበሩ የአላህ ነብያት ናቸው የተነሱት ከነዚህ በኋላ ግን ከቀም በኋላ የተተካው ተውልድ فخلف من بعدهم خلف اضاعوا الصلاه صلاتን ያባከሙ የረሱ ችላ ያሉ የጣሉ ሸህዋቸውን ስሜታቸውን የተከተሉ ለስሜታቸው ባሪያ የሆኑ ሸይጣን ለሚፈልገውና ከአላህ Subhanahu Wa Ta'ala ከስራጥ المستقيم ውጭ ያሉ ሰዎች ለሚፈልጉት ነገር ተገዥ ሆኑ ሱስ አምላኪ ሆኑ ተውልዶች ተተኩ ይላል فسوف يلقون غيا እነዛ ሄዱበትን ሄደው እነሱ የተሰጡትን ነገር አይደለም የሚሰጡት ሊሰጣቸው የሚችለው እየሄዱበት ባለው መንገድ የሚያገኙት ነው እኔና አንተ አሁን ከዚህ ስቱዲዮ ውስጥ አንድ ላይ ሆነ አብረን መሄድ ባለብንና አብረን መሄድ እየቻለ ብንለያይ አንተንም የሚጠብቀህ ነገር ይኖራል እኔንም የሚጠብቀኝ ነገር ይኖራል ሁለታችንም በየመንገዳችን ላይ የሚገጥመን ነገር ይኖራል መልካም ሊሆን ይችላል በመልካም ከሆነ ተጓዝ ነው መጥፎ ሊሆን ይችላል በመጥፎ ከሆነ ተጓዝ ነው ማለት ነው ስለዚህ በምንም ተአምር እኔ እናንተን በተለያየ መንገድ ሄደን የተለያየ ነገር ክፉም ይሁን ደግ ሊያገኘን አይችልም ነብያት የተጓዙበት መንገድ አለ ሷሊሆች ደጋጎች የተጓዙበት መንገድ አለ ይሄ ትውልድ የነሱ ትውልድ ነው እነሱ በሄዱበት አልሄድም ያለው በሌላ መንገድ ሄዱ እነሱ የተሸለሙትን የተሰጡትን ሊሰጥ አይችልም ኑህ አለይሂ ሰላም ያ ቡኒ ይርከም معنا ولا تكن مع الكافرين قال سأوي إلى جبل يعصمني من الماء قال لا عاصم اليوم من أمر الله إلا من رحم وحال بينهما الموج فكان من المغرقين لجهوي አብርሃም ተሳፈር ተመልከተ ልጅ ያልሆነ ወንድም ያልሆነ ቤተሰብ ያልሆነ ባዕድ ሆነው አምኖባቸው ተከትሎ ሲሳፈር ሊድን ተከተለኛ አንተም ትድናለህ ተሳፈር ሲው ላላ አንተና ተከተሉ ሂዱ እኔ በዚህ በተራራው በኩል እነዚህ ሽቅብ ወጣና እሱ ላይ አመልጣለሁ እድናለሁ ዛሬ ከአላህ Subhanahu Wa Ta'ala በስተቀር አላህ ካዘነለት በስተቀር ሊድን የሚችል ማንም የለም መዳኛ መንገድ ካለ በእኔ መንገድ ነው ና ተከተል ሲውት ላ ምን ሆነ መጨረሻ ላይ ከሰጠሙት ከጠፉት ጋር ሆነ ማለት ነው لذلك ቀጥተኛው መንገድ መመራት ካልቻለ ያው የሚጠብቀን ጥፋት ነው ማለት የሚጠብቀን ጥፋት ነው لذلك الامام مالك عليه رحمه الله ሚሉት አባባል ነገር አለ السنه كسفينه نوح ይላሉ ሱና የነብዩ ሰለላሁ ዐለይሂ ወሰለም ሥርዓት የሰለፎች ሥርዓት ቁርአን ሐቅን ተከትሎ መጓዝ የነብዩ الله عليه السلام መርከብ ናት من ركبها نجا ومن تخلف عنها هلك. يتسافرات سو الدنوال ودوها لا يقرأوا سو طفتوال. زاريم لاي الله سبحانه وتعالى مسمر نبلو بزرق قال لنبهنو مسمر يتقواز سو سيدن انبي بلو بشهوة وسميتو قالوا بالي بهنو نقروج تتعلو يقرأوا سو ستمو يقرأ لن يصلح آخر هذه الأمة إلا ما أصلح أولها. إهن تولد هون يلو تولد ليستكاكلو لنجا تسفى لهنا يميشل نجر يلا يمجمرون تولد يستكاكل ياك أن يابجو نجر قال هنا مستقر ما النص القرآن والسنة ودرب سلف الصالحين يدقق يكن مريوج من غير مكة القرآن الحديث المكة قال هنا مستقر ليلا مسمر لهون يميشل نجر يلا تداسا متلنا لهون يميشلو طفاتنا لك ساعات عمد ولد እንደሚባለው ማለት ነው አባቶቻችን ለኛ የሰጡን صالحዎቻችን ደጋግ ሰዎች حتى በሀገር ደረጃ ላይ እንኳን በቁም ነገር ሀገርን ያስረከቡ የሆኑ ሰዎችን አርአያ አድርገህ ካልተጓዝ ሊሆን የሚችለው ነገር እሳት አመድ ወለደ ነው በቃ خلاص መጥፋት ነው ሌላ ነገር ሊኖር የሚችል ነገር የለም سبحان الله خير እንደው አሁን ባለንበት ዘመን ላይ አንዳንድ ነገሮችን ዞር ብለን ስናስተውል አሁን ላይ ያለው ወጣት በአብዛኛው ጊዜ ስናይ ማለት የሆነን ቀደም አንስተልኝ ነበር አሁን መከተል ያለብንኛ ቀደም ያነሳቸው መንገድ ተክለኛው መንገድ ለመሄድ ቁርአንና ሱናን ነው ወይ ነብያችን ሰለላሁ ዐለይሂ ወሰለም ነው መከተል ያለብን ከዚህ ውጭ ከሆነን ያው እንጠፋለን እንደተባለው ማለት አሁን ላይ ግን አብዛኛው ወጣት ወይ ራሱ ቁጭ ብሎ በሚፈልገው መንገድ አይማርም መማር ካለበት ሰው ትምርታ ያስደም ዝም ብሎ በወሬ በሚዲያ በሶሻል ሚዲያ ሼክ ይያለ አብዛኛችን ግለሰቦችን ወይ የተከተልን ምናምንባቸውን ሰዎች ብቻ የተከተልን እየጠፋን ነው ዋናው መመሪያችንን ቁርአንና ሱናን እየረሳን ነው እነዚህ ነገሮች እስከምንድነው ሊመጡ የሚችሉት እንዴትስ ነው መታረም ያለባቸው ሚለውን ከዚሁ ጋር እንደው አያይዘብ ይነሳ ያው አሁን ያልከው ነገር ትክክለኛ ዋቂዑን ነገር ነው አብዛኛው ትውልድ እየጠፋ ካለበት ነገር ያለ መምሰሉ ነው እየጠፋ መሆኑን አለማወቅ እየጠፋ መሆኑን አለማወቅና ይሄደበት ያለው ነገር ትክክለኛ መንገድ አዋጭ መንገድ መስሎት ማሰቡ ራሱ አንዱ ጥፋት ነው ሸገሊ ነው ወይም ፌስቡክ ነው የሆነ ነገር ነው ምናም ይለው እንኳን ቀርቶ እንደው በቁም ነገር አንድ طالب العلم እንኳን ሆኖ ዑለማዎች ያስቀመጡት አንድ ህግ ምን አላቸው تناقل ያደረጉት እርስ በርሳቸው አንዱ ካንዱ የተወራረሰው ነገር ምን አለ መሰለ አኺ መሐመድ من كان شيخه الكتاب بعضهم يقول فشيخه الشيطان وبعضهم يقول فخطأه اكثر من صوابه አይደለም ፌስቡክ አይደለም የሆነ ነገር አይደለም የሆነ ነገር ዝም ብሎ ዛሬ ላይ ራስን የውቀት ማዕድ አድርጎ ያዙትና ወይም ደግሞ የውቀት መንገድ አድርጎ ያዙት ነገር ቀርቶ ሸይኹ ራሱ طالب العلم ሆኖ የሆነ ጭላንጭል እንኳን ኑሮት የሆነ መስመር ላይ እንኳን አልፎ መጥቶ የተመረከዘው ኪታብ ላይ ከሆነ ሙረቢ ሆነ ሸይኽ ይልለው አደብ ያለው ዱንያና አኺራን አጣጥሞ ማስረዳት የሚችል የተፈጠርከበትን ዓላማ በስርዓቱ ሊያስረዳህ የሚችል ሸይኽ ሳይኖር ፈትፍቶ ሊያስረዳ ሐሳቡን ከሱ በፊት ሲወረሰው ነዒል ይወረሰባቸው ሰዎች ሙራዳቸው ምን እንደሆነ ሊያስረዳ የሚችል ፈትፍቶ ሊያስረዳ ሊያስተምር كتابن لينغره የሚችል ሸይኽ ሳይኖር አንተ በራስህ አቅም ተሞርከዘ የሆነን ኪታብ ውስጥ እንኳን ከፍተ የሆነን መስአላ ይጆት አለው ካለ አንድ ሰው ይላል ሸይኹ ሸይጣን ይላል አንዳንዶቹ እንደው ይሄ በጣም ትንሽ ምናልባት አደብ ያለፈ ወይም ደግሞ ማይመጥ ንግግር ሊሆን ይችላል እና ምን ብለን እናስተካክለዋል فخطأه اكثر من صوابه يتردى እንኳን ቢመስለው ቢረዳ እንኳን ቁንጽል የሆነ ነገር ነው ሊረዳ የሚችለው ጎደሎ ነገር ነው ሊረዳ የሚችለው ከሚያገኘው ነገር የሚያጣው ይበልጣል ካወቀው ነገር ያላወቀው ነገር ይበልጣል መስሎት ሊሆን ይችላል አሁን ብዙኛው ሀገራችን ላይ ያለው ፈተናኮ ስታየው ብዙ ወጣቶች ጋር ትርምሱ ያለው ነገር በነሱኮ አይደለም ነሱ ተላይቶ አይደለም ቡኻሪ ዛሬ ተቀይሮ አይደለም የዚህ ዘመን ቡኻሪ ያምና ካቻምና ቡኻሪ የሚባላል እንዴ قال فلان ስለሆነ ነው ጉዳዩ የመጣው ችግሩ ያለው ምንድነው أوقاتن كمنچو كاله مقدات أوقاتو كمنچو كاله مقدات كترداو አካል ቀርቦ አለ መረዳት እኔ በቤቴ ላይ ከፍቼ ሐሳቤ የሰጠኝን ያህል ወይም ደሞ ከኔ ዋቂዕ ጋር ከኔ ስሜት ጋር ልሄድ ይችላል በያሰብኩትን ነገር ብዙ ጊዜ እንደምኮ አሁን እየሰማው ኮናው ኻዋጢር የሚባሉ ብዙ ነገሮች አሉ ኻዋጢር ቁርአን የሚባሉ በመሰረቱ ተለለቁ ዑለማዎች يعني ራሱን የቻለ መስአላ ቢሆንም ይሄ ተፍሲር ማእሱር የሆነ መንቁል የሆነ ከሰሐባ ከነብዩ ሰለላሁ ዐለይሂ ወሰለም ከዛ እያለ ራሱ ሂደት አለው ተፍሲር ከዛ በኋላ ደግሞ አላህ Subhanahu Wa Ta'ala መንፈተሐ አላሁ ዐለይሂ አጥቃላይ ሰፊ ሆኖ የሸሪዓ አድማሶችን ከተረዳ በኋላ ለዚህ ጉዳይ ላይ ይሄ አያት ይሄን ነገር ሊጠቅም ይችላል ዛሬ ካለንበት ዘመን ጋር ይሄ ነገር ቁርአን ሁሌም ሰፊና መለከታል ሚሉ ኻጢር ብለው ያጻፉ ይኖራሉ ነገር ግን ዛሬ እኔም ኻጢር ዝም ብሎ አንድ ሰው ተኝቶ ሲነሳ ብቻ ኸጠረ ለኻጢር እንዲህ አይነት ነገር ላይ ይሄ አያት ይሄን እኮ ያሳያል የሆነ ነገር ላይ ደስ ያለህ ነገር ላይ በቃ ከሰሜተ ጋር ሄደ ይሄ ማለት ይሄ ነው ያተፈለገበት ይሄ ማለት ይሄ ነው አይደለ የተፈለገበት ሐዲስን በራስ አረዳድ ማለት ነው ከዛ ራስ ብጤ ከራስ ምሻለ ካላለ ሰው ጋር ደሞ ሄዶ ያንን ሐሳብ ሞቅ የሚያደርግልህ የሚያባብስልህ የሚያጭበጭብልህ ሰው ሲኖር የፈተናው አንዱ ይሄ ሆነ ስለዚህ ካሉ ፈተናዎች ወጣቱ ከተፈተነባቸው ነገሮች አንዱ መስመር መስዓት ሚን በረከቲ ለዒልም አይኡኸዘ ለዒልሙ ሚን አህሊሂ علم ካለው በረካ ከባለቤቱ ካንተ ይነስም ይብዛ አንዲት ንግግር አንዲት ህክማ እንኳን ብትሆን ማን እንደተናገራትና ከማን እንደመጣች ምንጩ አይት እንደሆነ መጥቀስና መጠቀም ራሱ የዒልም ሐላፍትና ነው የእውቀት የዒልም በረካ ነው ስለዚህ ከነዚህ ነገሮች መራቅና መጥፋት በራሱ አንዱ ወጣቱን ወደ ገደል እየነደው ያለ ነገርና በራሱ እየተመራ ራሱን አዋቂ አድርጎ እያሰበ እንዲኖር ከሚያደርገው ነገር አንዱ ይሄ ነው ማጅብ خير ያው እንግዲህ ብዙ ሐሳቦች ይኖራሉ የሚነሱ ወደኛ ራስ ደሞ መለስ ስንል አሁን ላይ መናያቸውን ችግሮች ቀደም የተነሱትን ሐሳቦች ካልተከተልን በተቃራኒው ሊሆን የሚችለው ጥፋት ነው ብለናል እነዚህን ጥፋቶች ደግሞ ምናልባት አንዳንዱ ያወቀ ሊገባበት ይችላል ወይ በጓደኛው በኩል ሊገባበት ይችላል አንዳንዱ ደግሞ ሳይቀም ሊገባበት ይችላል እዚህ ውስጥ ገብቶ ደግሞ እየተቸገረ ያለ ሙስሊም ወጣት ሊኖር ይችላል ማለት ጊዜው ሳይረፍድ አሁንም መመለስ ከቻለ ለዲኑም ሆነ ለአገሩም ብዙ ነገር ራሱንም ማስተካከል ይችላል እነዚህን ችግሮች እስቲ እናንሳና መፍትሄዎቻቸውንም ለወጣቱ ጥቆማ እየሰጠን እንሄዳለን ይሄ ሱስ ምን ነው ነገር ራሱ እንዴት ነው ሊጀምር የሚችለው የሚለውን ከዛ እስቲ እንደመግቢያ እናንሳ ቢስሚላህ الرحمن الرحيم ሱስ የሚለው ነገር ከዘመን ዘመን ከጊዜ ጊዜ መልኩ ይለያያል መልኩ ይለዋወጣል መቼም አንድ ሰው ሱሰኛ ሆኖ የተወለደ ሰው የለም እንጂ ሁሉም ሰው የሚያውቀው ነው ማንኛውም ሱሰኛውም ሰው ራሱ መች ነው የጀመርከው ብትለው ጅማሩ አለው ይሄ ጥያቄ በራሱ መች ነው ወደ ሱስ የገባው በሱስ ልትወድቅ እንዴት ቻልክ ብለህ ስትለው እኔ ሲወለድም እንደዚህ ነበርኩኝ አይልም እንዴ ምን ይላል ሲወለድ እኔ ሱሰኛ ነበርኩኝ እንዲሁ ራሴን ሳውቀው እዚህ ምድር ላይ ሳገኝ ራሴን ሱሰኛ ነበርኩኝ ያለበት የሱስ አይነት ምንም አይነት ይሁን በዚህ ስራ ላይ ተሰማራው መቼ ነው ሱሱ ይላያል ይላል በዚህ ሱስ ላይ የገባው ይወደቀው መቼ ነው ብለህ ብትለው እኔ ራሴን ሳገኝና ራሴን ሳውቅ እንደዚህ ነበርኩኝ ብሎ የሚልህ ሰው የለም ከዚህ አንፃር ሱስ የተለያዩ ምክንያቶች ሊኖሩት ይችላሉ መልኩም ይላያል ለምሳሌ ከዛሬ 10 አመት በፊት ምናምን ወይ የኛ ወላጆች ሱስ ብለው ይሉት የነበረ ነገርና ልጆቻቸውን ያስጠነቅቁት ይመክሩት የነበረው ነገር ዛሬ ላይ የለም ዛሬ በእኛ ዘመን ላይ ደግሞ ያለው የሱስ አይነት ደግሞ ሌላ አይነት ነው ነገ ከሆነ ጊዜ በኋላ ደግሞ ምን ያው ነገር ደግሞ ሌላ አይነት ይሆናል ስለዚህ ይሄ ሙኸድራት ምንላቸው እጽ ምንላቸው አደንዛዥ እጾች ምናምን ነገር ብቻ ነበር ሰው ሱስ አድርጎ የሚያስበውና የሚያስጠነቅቀው ዛሬ ደግሞ ከዛ የተለየ ነገር አለ የሶሻል ሚዲያው በራሱ ሌላ ከባድ ሱስ የሱስ ትልቅ የሱስ ዓለም ሆኗል ሱስ የሚባለው ኳስ በራሱ እንደ ስፖርት እንደ መዝናኛ እንደ መጫወቻ ራስህን እንደ ማዝናኛ የሚያካል በቃትን ማዳበሪያ ሆኖ እንዳለ ከዚህ ውጪ ራሱ መሆን ባለበት መልኩ ሳይሆን ቀርቶ እሱ በሚፈልገው አይነት መልኩ ሚነዳህ ከሆነ ጁማዓ ረዚ መስጂድ ጥለ ጁማዓ ዚ ጥለ ጀማዓ ዛ ጥለ የነበሩን ፕሮግራሞችን ደርሶችን አቋርጣ ረመዳን ላይ ሲመጣ ተራዊህ ተሐጁድን እዛ መስጂድ ላይ ዘክተህበት ወተለዚህ ምትጠመድ ከሆነ عند سو سوسني عيد الله ماله تايجلو. أنا الحمد لله كمن نجر نسون إنجيله. عندهم أكلم منهم كمن ما نتنجر عين نكاك كاملا ليه سو سوسمي بالون نجر بدوره السابينه. أيك ماج سعيد تامنا من مالتنا ياسبي الله مالتنا. زاري لايقن أو زمانهم سلتك أيره عبرو بزو نجر تك أيره. عبرو بزو نجر تك أيره. بل ولا جو تشاتنا راسو ما فيت الناس سيما كربت الناس يستنكقوا تنبروا النجار هلو مالكم سلتك أيره عندهم ما هو اللي جو تشاتشوا هلو بتأمش آل جو تشاد رجول يوصلوا تشوم جمريد يشلالون. لم يسأله هل نوعي قاسون يعني الصوتنا من البات ما هم بزمنات جنالو تلقو عملكو ومعديسو أمنت أدرجو بزو سعيز وصلهون. أبزاه يوم دم بتأمي جر مه نجار تجأوت وير لما يتجأ أوت هم قام بون عند نجار نبراس السراسو سرعتني لك راسو نجعل مسمر بينورو. أبزهني أو صهون قدم يالله مسجد زكتو كقرآن كدرس من عم نجار تأفتو ين أنت ميلو لتجأوت يدور لهم ليعينه يا متدق فونا متايو صان تنايوك ما فترون معك يتهاجر نداله من بلت من تتهندم متادر شجروا هال تام هال لدرس اللي هم ميلا يرلهم أنت جن سلسو سلج أماو سلجابيو سلامنو سلهولو نجار مشتول لده مج عندو ليموتهم كم ماشين يكررون نمشين عندو ليموته غيب سلوهنا الله يجمعوا كوزناري لنجي إين هولو لما وقع درس تولد هال نيرلهم تلذي سوس ميبالو نجار بتأم ملكو ملك بزونه بهولاي ملكو يكأيران بزوينة نجارنا ياللهونا على كل حال إيه كزمناتشن كالو كتكنولوجيا جار منا من يالله نجار براسو راسو ما نين يوم يالتمارون مسوا سبوا يحسجبا عندهم يتمرت يتفبرك بمثله لجل أجل لا التمار لا واقعي مثله بحقيقة بدك كل تمر يالله بيلوسو عنديت متك من دلبت يا وكان جزيون لا يتفعل التي جل من يالتماروا سوقن بقى لا لوسي أجنيونا زمبلو راسو جونغو تتوسل ميمرا كذبوا عليه مثال كذبوا على أنتم زمرو من كاتب الجار. دمو تفات ما يمسك. السوء تفات سله هنا إياه تفا مهرون ما يوقع عند سو. ده عندن روتشنا جروتشوا كهم ميلك أكونا جروتش منا من نجارته إيه سوا هنا راسو براسو ندزي ساره هلوي. ستل راسو أبزهني أو نجار يلا واقي على واقي إنت بولت ملك ويم تراش منهم يلا تماري على هو كا ويم دمو عوق ونبر عوق يتحلل لنا نجا آخر عند الله في تمكرب عند الله منا من يلا هو كا إيه على واقي أصلا متمدبوا مالتنا. زور زور على وكينه. سلذي عندنا نوتشو نجارو تندو ما هو لا يالله النجار لما هاي ما نتزجاج. يسألت أنا سواء الزجاجو يا فبركو لتمارسوا ميمسل جن يال تمارسوا وجن تمر ياس تمار يالله. عينت نجار سله هنا راسو ميتلبت ميوسدبت سوسنيا ميادرقبت ونيتهلا يال. جبتها يقول لمساري عندنا بيت بيجتمه. هس أنا ترجوش سوسي جبا سلكن تلف عدركو. بالرلبس تشفافنا ومنامن يتنيا مسرو غوادا غبتو مبرات اطفتو منامن رجم ساعات لا عيناچو بزا لا يفتو منامن ነገር ለቤተሰብም ለሀገርም ለኢኮኖሚም ለእምነትም ለሁሉ ነገር ጻር ሆነ የተበላሸ ተቆላሸ ሽባ የሆነ አካለ ሰንኩል የሆነ መማር እየቻለ ማደግ እየቻለ ሰርቶ ለነገ ለቤተሰብ ለትውልድ መትረፍ የሚችል ሰው ገና ለራሱ በልጅነት አይኑ ጠፍቶ አእምሮ ፈዞ ነገ ትምህርት ቤት ላይ ሆነ ነገር ሲወራ ያየውን ነገር صلاة لا يقوموا يا أيون يسمعون نجار مراجعة ميادرك سؤال لب الزمن لا ينالو لكن دزيوله قادة يمشي تجف أفتو ميدوم مال بقادة يمشي تجف أفتو بتليه يدورون كأس وجار من عمل نجار ياللون نجار بقادة يتتحلل عندك ألال عندك ألد لهو نجار لألت بس إيش تليهوني تلال لألت دبرت تليهوني تلال لألت حازل تليهوني تلال مش شجع جريا مسؤولاتشو ميجوا سوتش مالو ብዙ ሰዎች አሁን ላይ ዛሬ ሲጋራ ሲያጨሱ ስታዩ በጣም ከፍተኛ የሆነ ራስ ምታት ይዟቸው ወይ ኮነ ሰው ጋር ተጣልቶ ተናደው እና አንድ ጥግ ሄዶ ሲጋራ ሲለኩስ ታያዋል ምንድነው ብለ ስትለው በቃ ያቀዘቀዘልኛል ይላል ነገር ግን ዛደጥኑ በለተን ነው ጉዳዩ ያባብሳል እንጂ ምንም ይቀንሰው ያጠፋል እንጂ የሚቀንሰው የሚያበርደው ነገር የለም ስለዚህ አብዛኞቹ ሰው ሲያዩ ያዩትን ነገር ሰው ሲሰራው ያዩትን ነገር ውስጥ የሚገቡ አሉ በቀጥታም ሰዎች እንደቀላል እየጋበዟቸው የሚወስዷቸው አሉ عند عندهم بزيادة قطعمي عندي هنا برنامج عند قصة عند قطعمي يسمعه ينبر تنانتنا نو قطعمي كرمه ونجارنا هو لا يتزالي قصة كستاتو يتكستو مصر جبس هاجرنا جبس وسطنا جبس وسط في كست عندي بتأم سرعات كله بيتسب أبته حفظ القرآن هنا أسأل الله العفو والعافية እናቷ ሙልተዚም ሆነች ሙሐጀባ ሆነች ሥርዓት ካለው ቤተሰብ ውስጥ የተወለደች ያደገች አንዲት ልጅ የ20 ዓመት ወጣት ሆና ጃሚዓ ትገባለች ዩኒቨርሲቲ ስትገባ በፈተና ወቅት ነው አንዲት ጓደኛዋ የሆነ ሚዋጥን ክብል ኪኒን ተሰጣታለች ይሄ ነገር ያነቃቃል ዲፕሬሽን ምናምን ያስወግዳል ደሞ ለጥናት ምናምን በጣም እንትን ነው ጥሩ ነገር ነው ተንሽጥ አለው ማነቃቃት ስላለ ዛኪራሽን አእምሮሽን የማፍታታት የማነቃቃት ምናምን አቀም አለውና ሞክሪው ትላታለች ሞክሪ አሁንም ይወሰድኩኝ ነው በጣም ጠቅሞኛል አሪፍ አርገሽ ፈተና ተሰሪያለሽ ጥሩ ጥይት ለማምጣት በጥሩ መልኩ ነቃ ባለ አእምሮ ፈተናውን መስራት ነው ስትላት ቺውዋህ ልጅ مرحبا لنا هين توصدالك كينين ነው ወሰደች የተፈለገው ነገር ሳይሆን የመጣው በተቃራኒ ነው የመጣው ማለፍ አልቻለችም እንደውም ፈተናውን ወደቀች ከዛ በኋላ ከጊዜ በኋላ ወላጆቿ ወላጅ አባቷ ሞቷል እናቷ ጉዳዩ ትደርስበታለች አቁሚ ትላታለች ተመክራታለች ትቆጣታለች መጨረሻ ላይ እስከ መቅጣት እርምጃ እስከ መውሰድ ምናምን ስትደርስ ልጅቷ ቤት ጥላ ጠፋች ላንድ አመት ሙሉ አባት ሞቷል የለም ከሷ በታች 15 አመት ወንድም ነው ያላት እናቷ ናት ያለችው በቃ خلاص አንድ አመት በሙሉ የት እንዳለች የት እንደገባች አለች በህይወት ሞታለች ምታውቀው ነገር የለምና ከአመት በኋላ ላይ ተመልሳ አለች ማለትን ተነግሯት ልጅቷም የሆነ ሀል ከቆየች በኋላ እንደውም ሀገር ለቃ ነው ወጣችው ያንን ይሄን ተጠቀምበት የነበረውን አካባቢ ለቃ ሌላ ክፍለ ሀገር ሄዳ ዛው ግብጽ ውስጥ ስትኖር الله سبحانه وتعالى ሊመልሳት የፈለገቀን ተሰማት ይሄ ነገር በዚህ ሁሉ ሁኔታ ላይ መኖር አቀጥላለች ይሄንን እየወሰደችው ከዛም በኋላም ቀጥላለች በትምርት ብትወድቅም ሌላ ቦታ ላይ ሄዳ ሌላ ስራ ላይ ተቀጥራ ምናምን እየሰራች ነው ያለችውና ይሄንን እየወሰደች የሆነ ሀል ጊዜ ካሳለፈች በኋላ አልጠቀመኝም ጎዳኝ እንጂ በማለት ለማቆም ወሰነች ስታቆም ራሷን ወደ ማወቅ ስትጀምር ወደ ቤተሰቦቼ ወደ እናቴ መመለስ አለብኝ የሚል ነገር አሰበችና መፍትሄው መንገዱ ጠፋት يعني የባህሩ መንገድ አይደለም የጠፋት እናት አኩርፋታለች ተጣልታታለች መኖር አለ መኖሩን አታውቅም እንዴት አርጌ ነው ለቤቴና ወደ ቤተሰብ የምመለሰው ብላ ስትል አንድ ይሄንን ፕሮግራም የጠፉ ሰዎችን የሚያገናኙ አንድ ፕሮግራም አለ እነሱ ጋር ግብጾች ጋር እሷን ያገኘና ይሄን እንትን ይላል የእናትን አድራሻ እናት ያለችበት አካባቢንን ያጠናና ሁለቱ ለማገናኘት ይወስናል ለማገናኘት ሲወስን ይቀጥራትና ሸክሏ ተቀይሯል እሷ አለባበሷ ተቀይሯል ሁሉ ነገሯ በቃ ሒጃቧን ጥላለች ጸጉሯን ለቃ በሱሪ ነው የምትሄደው ሌላ አይነት خلق ነው የሆነችው ሱብሃንአላህ እናት ልጅሽ አለች እንደዚህ አይነት ቦታ ላይ ትገኛለች ተብላ ተጣርታ መጣች መታ በመታይ ሰዓት والله ወንድም መሐመድ ያለቀሰችው ለቅሶ ሰሰማ ማለት ነው ሁኔታው እንትንሰል እኔ ማብሬን ያለቀስኩት ሐቂቃ ማተ ማለት ነው ራሴን መቆጣጠር አልቻልኩ ማንኛውም ያንን ቅሳ የሰማና ያየሰው በተለይ ትንሽ ወላጅ ሆነ የወላጅ አንጀቱ ማንንም ወይም ተፈጥሯዊ ንጹህ ሆነ አእምሮና ሰሊም ሆነ አስተሳሰብ ያለው ሰው አይችልም መኖሯን መሞቷን መታወቀው ነገር የለም ዛሬ ያለች ተብላ ስትመጣላት ግን ስታያት ዲ ሞሽ ቢንቲ እቺ ልጅ አይደለችም ያለችው በታምሬኔ ልጅ እንደዚህ አይደለችም ቀድማ ከመታቃት አخلاቋ ሙሉ ለሙሉ ተቀይራለች ሙሉ በሙሉ ሸክሏ ሁሉ ተቀይሮባት ቢንቲ ቢንቱ حافظ الكتاب الله ቢንቲ محجبه ልጅ አባቱ حافظ القرآن ነው ያአዝሃር ሙሩቅ ነው سبحان الله የኔ ልጅ እንደዚህ አይደለችም በታምር ሊሆን አይችልም እሱ አይደለችም መጨረሻ ላይ አንድ ነገር ወስኛላት ልጅሽናት አምነሽ ተቀበለሽ መክረሽ ገስጸሽ ወደ ቤተሽ አስገብተሽ እሷ ተጸጸታለች ተመለሳለች እንዳቀፍሻት ትኖራለች ትቀጥያለሽ ካልሆነ ደግሞ እሷም ወደ ነበረችበት አንቺም ወደ ነበርሽበት ህይወት በየመንገዳችሁ እሲል የወለደ አንጀቷ መቼም አያስችላት እንዳለቀሰች እንዳፈረች ይዛት ወደ ቤቷ ሄደች አንተ ብትሆን ላቀደረ الله ያርገውና ምን ይሰማሃል ይሄንን የሚያዩና የሚሰሙ ወላጆች ወንድሞች ቤተሰቦች ህዝብ እንዴት ያያል ይሄ በየቤታችን በየሰፈራችን ያለ ይሆናል ወንድም ይሁን ሴትም ትሁን በዚህ አይነት ያሉ ከቤተሰብ ወጥተው ለዛውም ከተራ ቤተሰብ አይደለም ከተከበረ ቤተሰብ ወጥተው ለጎዳና የተዳረጉ ለጎዳና የበቁ በርካታ ወጣቶች እህቶች ወንድሞች ይኖራሉ መነሻው ግን ተመልከተው ቀላል ነገር ነው መነሻው ትንሽዬ ነገር ነው ያንድ ቀን ነው ለዛሬ ብትሞክረው ለዛሬ ብትሞክሪው በጓደኛ ይገፋፉና ኡነት ማዋጭ ነገር ይመስላቸውና ወደ አልፈለጉት ነገር ይገባሉ ከዛ ህይወታቸውን ወደ ማጣት በትምርታቸው መውደቅ ከዛም ለሆነ ሰው ጥገኛ መሆን ለጎዳና ተዳዳሪነት እንጂ ይሄ አንዱ ሰልብያ ነው ሌላው ምናልባት ከዚህ ጋር አንድ ነገር እንዳነሳ ከፈቀርክልኝ አሁን ከዚህ قصه እንደምንማረው የወላጆች ማያያዝ አንዳንድ ጊዜ የሚበላሽበት ሁኔታ ላይ ይኖራል አብዛኛው ሰው ስናየው ልጆቹን ምንከባከበው ተርቢያ የሚያደርገው ህፃናት ባሉበት ሰዓት ነው እስከ 7 አመት ገፋቢል እስከ 10 አመት እንደው ጎበዝ ወላጅ ከተባለ እስከዛ ድረስ ነው የሚከታተለው ሐቂቃ ከሆነ እስከ 7 አመት አይደለም ተርቢያ የሚሰጠው ምናልባትም ተርቢያ የሚጀምረው ከ7 አመት በኋላ ሊሆን ይችላል ህፃናት እስከ 7 አመት በተፈጥሮ ልጅ ሁሌም ቢያምርም እስከ 7 አመት ድረስ ያባበሉሃል አባባዎች ናቸው ስትገባ ስትወጣ ከግርህ ላይ ይጥመጥማሉ ካንገተህ ላይ ይንጠለጠላሉ አጓጊ ናቸው በዛ ሰዓት ላይ ይስማልም ያቅፋልም ያቀርባልም ምግብም ያበላል ያጫውታልም ይዞ መዝናኛም ይሄዳል ምን ይላል መስጂድም ይዞ ይሄዳል በቃ ተርቢያ የሚመስለው ይሄ ነው አሁን ልጁ በዚህ ድሜው ሁሉን ነገር የተርቢያን ነገር ያወቀ ይመስላል ከዛ በኋላ ሁለት አይነት ሰተት አለ ከፍ ይያለ ሲመጣ ልጁ ተናንተን ያልነበረው አخلاق ነው አንደኛ ከቤት ይወጣል ልጁ ትምርት ቤት ይላካል ሌሎች የተበላሹ ጓደኞች ይኖሩታል የተበላሸ መንገድ ላይ የሚያያቸው ይኖራሉ ከነሱ ይዞት የሚመጣ ነገር አለ ሁለተኛ የራሱ የተፈጥሮ ራሱ እንደ ተናንተና አይደለም ችግኝ የሆነ ዛፍ የሆነ ቅጠል እኮ ሰታዩ ለግላጋ ለስላሳ ቀጭን ምናምን አይደለም ሲበቅ በኋላ እኮ እየሰፋ ይሄዳል እየጠነከረ ይሄዳል መጨረሻ ላይ እንደው ሰብሮ ማይሰበር ደረጃ ላይ ይሄዳል አይደል ስለዚህ ልጅም ልክ እንደዛ ነው ያሳደቀ ባህሪውም ሁኔታውም የልጅነቱን እየቀየረ ነው የተናንተናው ባህሪ ላይ ነው ያለው ብሎ ማመን አያስፈልግም ስለዚህ በዚህ ሰዓት ላይ አንዳንዶቹ የሚያጠፉት ጥፋት አሁንም በዛው ቋሙ በተናንተናው ይዘቱ ያለ ይመስላቸዋል አያውቁም ከመስመር እንደወጣ ሌሎቹ ደግሞ ባህሪው እንደዚህ እየተግረጨረጨ ሲመጣ ከምን መጣ ባህሪው ከእድሜው ከራሱ እድሜ ራሱ የሚያመጣው ነገር አለ ጎረቤቱ የሚያመጣው ነገር አለ ትምርት ቤት ላይ ከጓደኞቹ የሚወርሰው የሚያመጣው ባህሪ አለ ይህ ሊሆን ይችላል ባህሪውን የቀየረው ለማለት ፋንታ በቃ خلاص አሁን ራሱን የቻለ ክትል ያቆሙና ራሱን የቻለ አይነት ነገር ይመስላቸዋል ይሄ ራሱ አንድ ስህተት ነው ሁለተኛው ነገር ደግሞ እንደዚህ አይነት የተለወጠ ባህሪ ሲያመጣ ልጁን ወደ ማግለል ችላ ማለትና ከቤት አስወጣህላ አባራህላ የሚለው ነገር መፍትሄ የሚመስላቸውና የሚያባረሩም ጭምራሉ ይሄን እንኳን ወደባሰ ወደ ቀድሞ ሰማነው ታሪክ ይሄዳል ማለት ነው ወደ ሰማነው ታሪክ ይሄዳል ይሄን እንኳን ባያደርጉ ራሱ እንዲባረር የሚያደርጓሉ አባራህላ የሚለው ከመላሳቸው እንኳን ባይወጣ ሂድ አትበለው እንዲህ ያደርገው እንደሚባለው ሲገባ ንዝንዙ መምታቱ መገላመጡ መስደቡ ትችቱ ምኑ ይሄን ቤት ጥይላት ለምን አልጠፋ ይሄን ቤት ጥይላት ለምን አልጠፋ የሚል ውሳኔ እንዲወሰን ያደርጋል ይሄ አይደለም በዚህ ራስ ላይ ወንድም አብዱል ገፋር ቤታችን በሚል ከዚህ በፊት ብዙ ፕሮግራሞችን እየሰራ ይመስለኛል የልጆች አስተዳደግ ከየት በየመርሐላቸው በየእድሜያቸው በየሆነ ደረጃ ላይ የሚያስፈልጓቸው የተርቢያ ዘዴዎች ይቀያየራሉ ተመልሶ ሊታይ ይገባል እሱም በግራ መንገድ ጀዛኡላሁ ኸይረን እኔ በሰዓቱ ብዙ ምክር ስላገኘሁበት ብዙ ነገር ብዙ ሰውን ጠቅሟል በያስባለሁ አሁን ላይም ተደግሞ ቢታይ እንደዚሁ ደግሞ እሱ ራሱ ካየው ካሳለፈው ነገር ላይ አሁን ላይ ከመያቸው ነገር ላይ የዚህ ባለሙያ ሆኖ እንደገና ቃኝቶት እንደገና ቢያቀርበው ራሱ እኔ እንደራሴ ጥሩ ፕሮግራም ብዬ ከማስበው ከአፍሪካ ቲቪ ፕሮግራሞች አንዱ ነበር ሌላ አንድ ሼክ ሚሉት ነገር አለ احد شيوخ الدعوه والتربيه شيخ محمد راتب النابلسي دكتور محمد راتب النابلسي ሚሉት ነገር አለ የልጅን ተርቢያ አስመልክቶ 7 7 7 ይላሉ 7 ጊዜ 3 ጊዜ 7 7 7 ይላሉ ምን ማለት ነው ሲባል لاعبه 7 يعني 7 سنوات عدبه 7 ورافقه 7 لجهن እስከ 7ኛው አመቱ ድረስ አጫውተው ቀደም ያልኩህ ብዙ ጊዜ ሰዎች የተርቢያው ዘመን የልጅን የማሳደግ ሥርዓትን የማያያዝ ምናምን ነገር አድርገው የሚያስቡት እስከ 7 ያለው እስከዚህ ድረስ ያለው ይመስላቸዋል አይደለም በሊተርቢያ تبدا من السبعه እንደውም ከነብዩ ሰለላሁ ዐለይሂ ወሰለም ራሱ አስተምህሮ ከወሰደ مروا أولادكم بالصلاة لسبع وضربوهم عليها لعشر ልጆቻችሁን 7 ዓመት ሲሞላቸው ምን አደረጉ ወደ ሰላት ዘዟቸው ሰላት ማለት ስገድ ብቻ አይደለም አብዛኛው ሰው አሁን ተርቢያ ልጁን አሰግደዋል ወይ ደግሞ እየሰገደ ነው ልጁ ሰግዳል ብለህ ስታስብ ስገድ ብቻ ነው ሙሩ አውላደኩም ቢሰላት ለ7 ሰለላሁ ዐለይሂ ወሰለም ሰላት ስገድ ብላችሁ ዘዙት ብቻ አይደለም ውዱእ እንዴት እንደሚደረግ ታሳየዋለህ ውዱእ አድርግ አይደለም የምትለው ሂጃብ ልበሺ አይደለም ይሄን አይባልም አይደለም ሰላት ሰግደህና አይደለም የሚባለው ናስቲ ና ወሃይዘህና አብረን ውዱእ እናድርግ አብረው ውዱእ ማድረግ መቻል አለበት ሴት ልጅህንም ቱ ወንድ ልጅህንም ይሁን ሽንት ቤት እንዴት ገብቶ መውጣት እንዳለበት እስቲንጃ እንዴት ማድረግ እንዳለበት እስላማዊ አስተምህሮችን ከ7 ዓመት በኋላ መስጂድ ሄዶ ለምንድን ነው መስጂድ ቆይ ሰዎች እንዴት እንደሚሰግዱ አሳያለሁ አሁን እኔም ለብቻ አንተም ለብቻ መስጂድ ሄደን እንደዚህ ምን ሰግድ እንዳይመስል ሥርዓት አለ ቆይ ታየው አለ እንዴት እንደሚሰግድ ኒዛሙ በዛው ግረ መንገት ታናሽ ለታላቁ እንደሚያከብር ታላቅ ለታናሹ እንደሚያዝን በአንድ ሰው እንደምትመራ እስላም ሥርዓትን እንደሚያስተምር ቤታችንም ውስጥ ልክ እንደዚሁ የቤት ሐላፊ አለ እኔ ነኝ ኢማማችሁ እናታችሁ መከተል ናት አንተ ደሞ ታላቅ ሆንክ ልክ አንተም ድርሻ አለ መስጂድ ውስጥ ያለው ነው የሙአዚኑን ድርሻ የኢማሙን ድርሻ የኸጢቡን ድርሻ የሌላውን የተራውን ታዳሚ ድርሻ ያንን ነገር በሙሉ በተግባር ደረጃ ላይ ያስተማርከው ተመጣጣለ ይሄ የሚጀምረው እንደው መቼ ነው 7 ዓመቱ ድረስ አጫውት አዝናንተው አስቀው በቃ ከሰረ ከሱ ጋር ተላፍተ ምን ብለ መታሳደግበት ነው ከ7 ዓመት እስከ 7ን ስደም 14 ዓመቱ ድረስ ደግሞ ይሄ ቡሉግ ምን ነው አፍ ሊገባ አስካለበት ግዜ ድረስ ተርቢያ ነው መስጠው አዳብ ነው اخلاق ነው እስላማዊ ስነ ሥርዓቶችን ነው መታስተምረው አንድ አሜሪካዊ ሚላው ነገር አለ አክበሩ جيش مدرب في العالم جيش الامريكي በጣም ዓለማችን ላይ የሰለጠነ ስልጡን ወታደር ማለት የአሜሪካ ወታደር ነው ወታደራዊ ስልጣና ሁሉም ይመሰከረለታል ይመስልኛል ዛሬ ላይ ተወዳዳሪ ካለው እንግዲህ አንተ ታውቃለህ እስከ ዛሬ ባለን معلومات የአሜሪካ ጁኑድ ሰራዊት በጣም ሙደረብ ነው የሰለጠነ ነው ይሄን ሰራዊት ሰፍ ያዝ ለማለት ለማስተካከል 20 ደቂቃ يستهلك 20 دقيقه 20 ደቂቃ ይወስዳል ተሰለፈ ለማለት ተሰለፈ መስጂድ ግን ተገብቶ ይላል ይሄ ሰው ስለምንናን እንዲቀበልና እንዲያወድስ ካደረገበት ነው ሰዎች አላህ ወደ ሂዳያ ሲመራቸው ባንዲት لحظه አንተ እድሜ ልክ ስትኖር ባላስተዋልከው ነገር በሆነች ቅጽበት ይመራሉ አላህ ሊመራቸው ሲፈልግ ወደ መስጂድ ሲመጣና የሙስሊሞች ሰፍ ጋር ሲሄድ ግን አንድ ኢማም እዛች ውስጥ ገብቶ የያዘው መሳሪያ ያለ ትጥቅ የለም ያስፈራራው ነገር የለው ኢስተው ወዕተዲሉ ከዚህ ተጨምራለህ ይላል በቃ ሰው ሱፉፋኩም አላሁ አክበር ቢል ሁሉም ሰው ዞር ስታይ ሰፉን ይዟል ቦታውን ይዟል ሥርዓቱን ይዟል የማን ነው የነብዩ ሰለላሁ ዐለይሂ ወሰለም ኒዛም ሥርዓት ነው ሁልቃኢድ الأكبر الإمام الأعظم عليه الصلاة والسلام لجهن هين النو هيا سلام هاي سرعات انديت اندم النمرة ديناتشن انديت اندم بمران هيهو لاني لانت هيوتو كوي هينو ديناتشن بلا اسكا 7 ዓመት ድረስ ደሞ እነዚህን ተርቢያዎችን አቂዳውን አኽላቁን ተርቢያውን ሲራውን ፊቁን ሁሉ ነገሩ ባቀሙ አሁን በቃ 7 ዓመት ድረስሃልና ሁሉ ነገር ዛሬ ነው ማወቅ ያለበት ሁሉ ነገር ዛሬ ነው መያዝ ያለበት መቻል ያለበት አይደለም በአንድ ጊዜ አሞላው ተቀጥቀዋለው ቃል በሂደት ነው ከዛ በኋላ ምን ይላሉ ይሁን አለ ለማመደ ከዛ በኋላ ምን ያስፈልጋል አሁን ሲነል ሙራሃቅ አይደል ቡሉግነት ለአካለ መጠን የሚደርስበት የሚጎራምስበት ምናምን ውጭ ማየት የሚጀምርበት ነው እኮ ከዛ በፊት ትምህርት ቤት እንኳን ራሱ ቤት ስንተኛ ክፍል ላይ ነው የሚሆነው ገና ነው ዛሬ ላይ እንኳን ያለው ልጆች በ13 ዓመት የ7ኛ ክፍል በ14 ዓመታቸው የ8ኛ ክፍል እንደዚህ ይሆኑ ነው ሱስ ቢባሉን አሁን ይያወራን ያለነው ነገር እንደውም እየተጀመረ ያለው ገና በ6ኛ ክፍል በ7ኛ በ8ኛ ክፍል ጀምሮ ነው አረንደው ጉዳዩን እንዳናሰፋው እንጂኮ ህፃናት ልጆች ራሱ صدق او لا تصدق ብታምንም ባታምንም መሐመድ አሁን የኛ ይሄ ምዕራቡ ዓለም ላይ ጸረ እስላም የሆነው ዓለም ላይ በህፃንነታቸው حتى ممارسة الجنس سبحان الله في سن ثالث رابع በአራተኛ ዓመታቸው በሶስተኛ ዓመታቸው ሌላ ነገር ቀርቶ ጾታዊ ጉዳዮች እንኳን እንዲያውቁ እንዲለምዱና አخلاقቸው እንዲብላሽ በል እንደው አይታን ከሆነ አላውቅም ተፈጥሮ ነው ይሄ ነገር ተፈጥሮ ስለሆነ በህፃንነቱ የሚያለቅስ ልጅ ሸህዋው ስላልተሟላለት ነው ሙዳዓባ ማድረግ አለባችሁ ልጆቻችሁ ብለው እንኳን ጭምር ሚሰብኩና የጻፉ ሰዎች አሉ በዚህ ዙሪያ ላይ ምን ያክል እየዘቀጠን እንደሄድን ሴት ልጅ ወንድ ልጅ ካቻው ጋር ከመሳዩ ጋር መጥፎ መልመድ ያለበት መጥፎ ልምዶች ገና ከህፃንነቱ ጀምሮ ነው የሚሉ የሚያቀነቅኑ አሉ ስለዚህ አሁን ላይ ወደ 14 አመቱ ከመጣ በኋላ ይብዛሚነስም እንደው በአደብ እንኳን አደገ ቢባል አሁን ከቤት እየወጣ በግድ ሁኔታዎቹ ራሱ እየተማረ ኮነ ለተመርቱ ካልሆነ ወላጆቹ ስራ ላይ ካሉ ስራ እንዲያገዝ የሆነ ነገር እንዲሸፈን አሁን መላላክ ወደ ውጭ መውጣት የሚጀምርበት ጊዜ ነው ሹፍርና ሚለምዱበት መኪና ይዘው የሚዞሩበት አላየም እንዴ አሁን ላይ አሁን ያሉት ልጆች ስንት አመት ልጆች ናቸው አሁን 14 15 አመት ልጅ እኮ በጣም ትልቅ የ20 አመት ምናምን ጎረምሳ ብለ መታስበው ነው አንዳንድ ቤትና አንዳንድ ትምርት ቤቶች ስትገባ ይሄ ጎረምሳ ምናምን ጥቶታል ተላለ ወለህ ስታድርና እድሜውን ስታውቀው ጠጋ ብለ ስታያው ግን ልጅ ተጨቅላ ህፃን ነው ዝም ብሎ በቃ ለዚህ ያደገ ተነፍቶ በምቾት ምናምን ነገር እንደ ምንድነው እርሾ ምናምን አደረገ እንደ ተነፋ ያነዳቡ ያለ እድሜያቸው ያደጉ ልጆች አሉ እኔ እንደ ሐቂቃ እንደው በዚህ ዙሪያ ላይ ከማቀራቸው የተወሰኑ ህፃናት ልጆች ጋር ሙዳዓባ ትንሽ ይቀልድ አረግ ነበር ማለት ሰፊና ይቀሩ አንዳንድ ብሉግ ምናምን የሚያወሩ ነገሮች ሲመጡ ትንሽ አንተ ለማስረዳት ካቻህ ጋር ቢሆን ብታወራው ምንም አይደለም ትንሽ ተቃራኒ ጾታ ጋርና ህፃናት ጋር ስታወራ ትንሽ ማይመጥኑ ማይለኩ ቃላቶች አሉ ዞር አርጋህ ልታስተምርም ልታስረዳም ተረድተውኛል አይደለም ብለህ ትጨነቃለህ ቀጥታም ልታስተምር ልታስረዳ ትንሽ ሚከብድህ ነገር አለና ይሄንን ይያወራ ሰፊነቱ ሶላት ላይ ምናምን ስናወራ ወፊቅህ ላይ እንትሚሉ ሰዎች ያውቁታል ከበደኝ ህፃናት ናቸው ብዬ ነው ያሰብኩትና ራሱን ትቼው ልጆቹ ገብቷቸዋል አላኩል ሐል እንዴ ኪናያው ራሱ ማወራው ነገር ስለገባቸው መሳሳቅ ጀመሩ እናንተ ልጆች ትንንሽ ናቸው እኮ ነው እኮ 12 ምናምን እንደዚህ ብዬ ማስባቸው ልጆች ናቸው አንተ በሌላ መንገድ ለማስረዳት ትቸገራለህ እነሱ ተረድተውታል እንደው የ14 ከፍተኛ እኔ አሁን ከምልህ ህፃናት ውስጥ ከመግሪብ እስከ ሻ ማስተምራቸው ልጆች አሉ ለሰብስብና የ15 የ14 አመት እንደዚህ ያደረሳለ ቦሎ የሚባለው ምናምን ነገር ታውቃላችሁ እንደነው አው መድረስ ነው አለ ምን መድረስ ማለት ነው ጣራ መድረስ ነው ነገር መድረስ ነው ምናምን ነገር በየዘር አይደለም መድረስ ነው አለ እሺ አሁን አንተ ደርሰሃል አልኩት እኔ ገብቶታል አንተ ደርሰሃል ወይስ ደርሻለሁ አለ ስንት አመት ነው 14 እና ታዲያ እንዴት ደረስክ ኪታቡ እኮ 15 አመት ይያለ ነው አረ ሌሎች ነገሮች እኮ አሉ የሚደረስባቸው አለ አው አጂፍ አሉ ሌሎች ነገሮች ሌሎች ስለዚህ እነዛ ነገሮች አንተ ላይ ደርሰዋል አው እየደረስን ነው የገጠርና የከተማ ልጅ ቀድሞ ማን ይደርሳል አልኳቸው ነው መድረስ አይደለም ያሉ መድረስ የከተማ ልጅ ይደርሳል ከምን ከሚበላው ነገር ከሚያየው ነገር አጂ ከሚያየው ነገር አሁን አንዳንድ ጊዜ ልጆችን እድሜያቸው ገና ሆኖ የሚያዩቸው የሚሰሟቸው ነገሮች እንዲያስቧቸው ያደርጓቸዋል እንዲተገብሯቸው ያደርጓቸዋል እና የነበርኩልህ 14ኛው አመቱ ላይ ነበርና አሁን በዚህ እድሜው ላይ ሳይወድ በግዱ ወደ ውጭ የሚወጣበት ጊዜ ነው በዚህ ሰዓት ምን ታረጋው አለ ሁለቱን ሰባቶች ያሳለፈን አይደል 7 ሶስተኛው 7 ልንሸጋገር ከዚህ በኋላ ምን ያስፈልጋል ልጅ ራፊቁሁ 7 ላዒቡሁ 7 አዲቡሁ 7 ራፊቁሁ 7 እስከ 21 ያለውን እስከ 21 ድረስ ያለውን ጓደኛ ታደርጋው አለ ሴትም ትሁን እናቷ ጋር አንተም በመጠኑ ከዚህ በኋላ እሷ አንተን እየፈራች ሚስጥሯን እየደበቀች ምናምን ልትት ይችላል እናት አለቻት አይደል እንደ እህቷ እንደ ታናሽ እህቷ ሚስጥሯን ሁሉ ምትልበትን ምትሄድበትን የሚያሳስባትን ምታስበውን ነገር በሙሉ መወያየት ያስፈልጋል በዚህ እስከ 21 አመት ድረስ የቁሳቸው ተقريبا ነው እንጂ መቼም ሰው የገደበው ነገር ላንገደበው እንችላል 25ም 24ም ቀጥል እስከ 30ም እስከ 40ም ድረስ አብረሃው ኑር ግን እስከዚህ ድረስ ከተለፋበት ይሄ ልጅ አብረሃው ኮንክ ከጅህ ካልወጣ ከዚህ በኋላ መውጣቱ ድል በጣም አናሳ ነው ተባብ ነው ቀደም ላነሳናቸው ችግሮች ሊጋለጥ አይችልም ማለት አይችልም አጂብ ሰዓታችንም እንግዲህ ያው የገደበን ነው በጣም ጥሩ ሐሳቦች እየተነሱ ነበር ያው ከሰዓት አንፃር ከዚህ በላይ መሄድ አልቻልንም እንደው እንደማጠቃለያ ቀደም ላነሳናቸው እንደዚህ አይነት ሱስ ለተዘፈቁ ሰዎች ከዚህ ለመውጣትስ የመፍትያ ሐሳቦችን ማጠቃለያ ሐሳብ አንሳልኝና ኡስታዝ እናጠቃለን مرحبا سننتقالل عند كمفتيهو بفيت بيه نباركوت ነገር ከሰበቡ እንحراف ሊያደርገው ከመስመር እንዲወጣ ከሚያደርገው ነገር መካከል አንዱ የወግረ መንገት መካከተናል ጓደኛ ነው እንደቀላል በራሱ ምሁን በጓደኛ እየለመደ የሚያመጣቸው ነገሮች አሉ በለናል ሌላኛው ትልቁና ዋናው ራእስ የምንለው ነገር ከአላህ Subhanahu Wa Ta'ala ስርዓት መውጣት ነው ከአላህ ካሰማራቸው መስመሮች መውጣት مودك بدي لبه قلنا ندتر كدرجها. إهنا الله سبحانه وتعالى من بلوتال ومن يعش عن ذكر الرحمن نقيض له شيطانا فهو له قرين. ومن يعش قشش يميل سو شل يميل سو أجلم بالاي يميل فسو كالله سبحانه وتعالى ذكر كالله سبحانه وتعالى قرآن كالله من مريع شل يميل سو نقيض له شيطانا فهو له قرين. شيطانا ጓደኛ አድርገን ሸይጣን እናዘጋጅለታለን እሱ ደግሞ ጓደኛ ይሆናል ሸይጣን ጓደኛ የሆነው ሰው ምን ሊሆን ይችላል ወመን የኩን الشيطان له قرينا فساء قرينا ሸይጣን ጓደኛ የሆነው መቼም ጥሩ ሊሆንለት አይችልም ጥሩ እንደማይሆንለት ደግሞ እሱ ራሱ በመገዘት በመማል አስቀድሞ አስጠንቅቆ ነግሮናል وقال لأن تخذن من عبادك نصيبا مفروضا ولا اضلنهم ولا امنينهم ولا امرنهم فلا يبتكن اذان الانعام عندما يبجن ወዳጃችን እንዳልሆነ ጥሩ ጓደኛችን እንዳልሆነ ሸይጣን ራሱ አስቀድሞ ምሎ ነግሮናል አላህ ለአላህ Subhanahu Wa Ta'ala ምሎ ተገዝቶ ተናግሯል ሸይጣን ጓደኛ የሆነ ሰው መይተخذ الشيطان وليا من دون الله فقد خسر خسرانا مبينا የሰው ሸይጣንም ይሁን የጂን ሸይጣንም ይሁን አንተ እኮ የሆነ ነገር ስታጣ የሆነ ነገር ያስፈልጋል በሆነ ክፍተት የሆነ ነገር ይገባል ለምሳሌ አሁን ጥርሳችን ፍንጨት ቢኖረው የምንበላውን የምንጠጣውን ነገር እሱ ላይ ይስገሰጋ አይደል ቆሎስን በላ ሌሎቹንም ነገሮች ስንበላ ያንን ለመዝጋት ለመድፈን የሆነ ነገር ያስፈልጋል ከአላህ መስመር ካወጣ ከዚህኛው አቅጣጫ ካወጣ ይሄንኛው አቅጣጫ ግድ ነው ከሆኑ ሰዎች ከራቀ ሆኑ ሰዎች ይቀበሉታል ስለዚህ ይሄ ነው ومن يتخذ الشيطان وليا من دون الله فقد خسر خسرانا مبينا ሚገርመው ነገር የሰው ልጅ ግን ይሄንን ሊያውቅ አይችልም ሊነቃ አይችልም ይያወቅ እነ ሸይጣን كان لكم عدوا مبين ان الشيطان لكم عدو فاتخذوه عدوا قندኛ ጥላት ነው ያባትህ ጥላት የናትህ ጥላት ላንተ ወዳጅ ሊሆን ይችላል ያባት ገዳይ ሀገራችን ላይ ዓለማችን ላይ እኮ ቀንደኛ ጥላት ያባትህ ጥላት ነው ባገኘሁት እገለው ነበር ነው የሚባለው ስለዚህ ለአባታችን ለአደም ለሐዋ ለናታችን ያልበጀ ሸይጣን ለኛ ሊበጃ አይችልም ይሄ ትልቁ ከሳራ ነው ሌላኛው ነገር ምናልባት እንደ መፍትሄም ጭምር ሊሆን የሚችለው ነገር አሁንም ود الله سبحانه وتعالى من ملسنا ود الله سبحانه وتعالى تولو من ملس الله يجتبي إليه من يشاء ويهدي إليه من ينيب يفلقون الله مرطال الله مرطوت يمتع دقمو ودسو يتملسون دقمو يمروان وإني لغفار لمن تاب وآمن وعمل صالحا ثم اهتدى أبزهن يوصو كشيطان تلق طفاتو دقمو كمسمر ياسوطاك أنساهون كاسوطابوها لدقمو باللبت لا ينديك ويما درقنو ሲያወጣ እንደማንም ወጥቶት ምናምን ቀላል ነው ለመደው ተላመደው ምናምን ይያለ ገፋፍቶ ያወጣውና ከወጣ በኋላ ደግሞ የማን ቤት ትገባለህ አሁን እንዴት ብለህ እስካሁን ድረስ እንደዚህ ኮብለለ ማንስ ይቀበልሃል ሰውስ እንዴት ያያሃል አላህስ እንዴት ይመራሃል እንደዚህ ሆኖ እንደዚህ ወጥቶ እንደዚህ ወርዶ የሚለውን ነገር በጣም አግዝፎ አተልቆ ምናምን አጨልሞ ሲያሳየው ያለኛ አማራጭ ባለሁበት እዛው መቅረት ነው ይላል ስለዚህ ይሄንን ሸይጣን ተንኮላውቆ ወደ አላህ Subhanahu Wa Ta'ala ቶሎ መመለስ አላህ የተመለሰን እንደሚቀበል ማወቅና ሌላኛው ጥሩ ሰዎችን ተታቸው በመጣቸው ተቷቸው ሩቋቸው በመጣ ቦታዎችና ግለሰቦች ጥሩ ሰዎችን መተካት ጥሩ ቦታዎችን መተካት ያስፈልጋል ፈተሸበሁ بالقرماء فإن لم تكونوا مثلهم فإن التشبه بالقرماء فلاح صالحዎችን ደጋጎችን አላህን ፈሪሆኑ ጓደኞችና ዑለማዎች ጋር መቀማመጥ መስጂድ ማብዛት መሸሽ መራቅ ባልሰማ ማለፍ ይሄ ነገር አዋጭ መፍትሄ ነው ብዬ ላለሁኝ ሌሎች ምናነሳቸው ነጥቦች ነበሩ የቀሩ ይመስለኛል እንግዲህ ሰዓታችን ከገደበ መርሐባ خير ان شاء الله ብዙ ነገሮች ያው ሚነሱ ነበር ያው አፎ በለኝ ኡስታዝ ያው ከሰዓት አንፃር ከዚህ በላይ መሄድ ስላልቻለና ያው አንተም ካለ ሰዓት ከተጣበበ ሰዓት ላይ ለዚህ ፕሮግራም ፍቃደኛ ሆነ እዚህ ስለተገኘ አላህ خير ጀዛን ይክፈለ በተናገርከው ነገር እኛም ተመልካቾቻችንም የምንጠቀም አላህ ያድርገን ይያልኩኝ شكرا جزاك الله خير ማለት ወዳለው የተወደዳችሁ ተመልካቾቻችን ፕሮግራማችንን የተከታተላችሁትን ይመስል ነበር ከፕሮግራሙ እንደተጠቀማችሁ ተስፋ አድርጋለሁ ይህ ፕሮግራም በአማራ ሁኔታ ወደናንተ እንዲደርስ ያረጉ ካሜራ ማኖች አሉ ከጀርባ እየለፉ ያሉ ለነሱም በዱዓችሁ አትርሷችሁ ማለት ወዳለው ሳምንት በአዲስ እንግዳ በሌላ ፕሮግራም እስክንገናኝ ለዛሬ እዚሁ አበቃው والسلام عليكم ورحمة الله وبركاته